ሰላም ጤና ይስጥልኝ። ውድና የተከበራችሁ የእናት አለም ዩቲዩብ ቻናል ተከታታዮቼ፣ ቤተሰቦቼ እንዴት አላችሁ? አለሁ፣ እግዚአብሔር ይመስገን፣ እኔ በጣም ሰላም ነኝ። እና ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ስለ ዶናት አሰራር ነው ማሳያችሁ። ዛሬ ዶናት እንሰራለን፣ አብራችሁ ይቆዩ ቤተሰብ። እና ዶናት ለመስራት የሚያስፈልጉን ማቴሪያሎች አንድ ማንኪያ ሜኪንግ ፓውደር፣ አንድ ማንኪያ ጨው፣ አንድ ማንኪያ ካሜራ ማነው ሜኪንግ ፓውደር፣ ይሄኛው ካሜራ ነው ሶሪ፣ አንድ ብርጭቆ ዘይት፣ ሁለት ስኒ ስኳር እናድርግና ከዛ እነዚህን ከጨመርኩ በኋላ እዚህ ጋር የውሃ ብርጭቆ አለ። በሱ አንድ ብርጭቆ ውሃ አደርግና ደባልቀዋለሁ ማለት ነው። እንደዚህ ከደባለኩት በኋላ 10 ደቂቃ አስቀምጠዋለሁኝ። እሺ ውዶችዬ፣ ከ10 ደቂቃ በኋላ እሺ እንደዚህ ተዘጋጅቷል ማለት ነው። አሁን የማደርገው ቅድም ውሃ ባደረግኩበት በውሃ ብርጭቆ ሁለት ነጭ ዱቄት፣ አንደኛ ደረጃው ነው የሚባለው ፍርኖ ዱቄቱ እዚህ ሀገር፣ ሁለት በውሃ ብርጭቆ ዱቄት እናደርጋለን ማለት ነው። እሺ ሁለት በውሃ ብርጭቆ ዱቄት አደረግኩኝ። ከዛ አቦካዋለሁ ማለት ነው። በስማ እና ቤተሰብ፣ ሊጡ የዶናት ሊጣችን በእንደዚህ አይነት መልኩ ዝግጁ ሆኗል ማለት ነው። በነገራችን ላይ ትንሽ ጥቁር አዝሙድ አድርግ ያለሁኝ ከለሩ ውስጥ እንዲያምርልኝ ብዬ። እናንተ ከፈለጋችሁ ማድረግ ትችላላችሁ፣ ካልፈለጋችሁ ደግሞ አለማድረግ ትችላላችሁ። እና እንደዚህ ኩፍ ካለ በኋላ እሰራዋለሁ ማለት ነው። አብራችሁ ይቆዩ ቤተሰብ። እሺ ጓደኞቼ፣ ቤተሰቦቼ፣ አሁን ዶናቱን እየሰራሁት ነው ማለት ነው። እንደዚህ በቅርጽ በቅርጽ እንደዚህ ከገፋው በኋላ በፈለጋችሁት ቅርጽ መስራት ትችላላችሁ። ከፈለጋችሁ መሀሉን መክፈት ትችላላችሁ። በዚህ ጋር በሆነ ነገር መክፈት ትችላላችሁ። እኔ አሁን መክፈት ስላልፈለግኩ ነው። እና በውሃ ኩባያ ከፈለጋችሁ በፈለጋችሁት እንትን እያደረጋችሁ ማድረግ ትችላላችሁ ማለት ነው። ቅርጽ በፈለጋችሁ ቅርጽ ማድረግ ትችላላችሁ። ከፈለጋችሁ በክብ መሀሉ መክፈት ትችላላችሁ። ከፈለጋችሁ አለመክፈት ትችላላችሁ። እኔ ዛሬ መክፈት አልፈለግኩም መሀሉን። በጣም ያምራል በነገራችን ላይ እንደዚህ ራሱ እንደዚህ አድርገን ራሱ ብንሰራው በጣም እንደሚያምር ነው የምነግራችሁ። እና ቤተሰብ ዶናት አሰራር እንደዚህ በጣም ቀላል ነው። በግማሽ ሰዓት የሚያልቅ ነገር ነው ማለት ነው። ለቻናሌ አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ቤተሰብ ይሁኑ። እና ጥቁር አዝሙድ ብታደርጉበት ለምንድን ነው ከለር ይሰጠዋል፣ እና ደግሞ ጣዕም ራሱ አለው ሽታው ምናምን በጣም ይማርካል ማለት ነው። ያው ሁላችንም እናውቀዋለን ጥቁር አዝሙድን ምን አይነት ሽታ እንዳለው። በዛ ላይ ደግሞ ከለር ይሰጠዋል ማለት ነው፣ ያምራል። እና እንደዚህ ካደረግን በኋላ ዘይት በመጥበሻ አድርገን ጋዝ ላይ እንጠብሰዋለን ማለት ነው።
በነገራችን ላይ በዚህ አጋጣሚ የምነግራችሁ ነገር ማንኛውም በዘይት የሚጠበስ ነገር ከመጥበሳችሁ በፊት እና ቤተሰብ አሁን መጥበሻዬ ላይ ዘይት አደርጋለሁ። መጀመሪያ ካደረኩ በኋላ ዘይቱ ላይ ምን አደርጋለሁ መሰላችሁ? ነሻ ወይም ደግሞ የበቀሎ ዱቄት። በጣም አሪፍ ነው ለመሰላችሁ ዘይቱ እንዳይዝ ያደርገዋል። ማንኛውንም ዘይት ላይ የሚጠበስ ነገር ስትጠብሱ አንድ ማንኪያ አድርጉበት። ከዛ ታማስሉትና እንዳይጋጉ ጋዝ ላይ ታረጉ እና ቤተሰብ ቅድም ያዘጋጀሁትን እንደዚህ አድርጌ ፌስታል፣ ማንኛውንም የሚያገኛችሁትን ከፈለጋችሁ ንጹህ ፎጣ ሊሆን ይችላል፣ ከላይ ታለብሱትና 10 ደቂቃ ታቆዩታላችሁ ማለት ነው። ለስላሳና ኩፍ እንዲል ስለሚረዳው ማለት ነው። እና ዘይቱን አሁን ጋዝ ላይ አድርጌዋለሁኝ። ፈልቷል ማለት ነው። ዘይቱ ሞቋል ኦልሬዲ። ከዛ ቅድም ያዘጋጀሁትን የዶናት እንትኑን አደርጋለሁ ማለት ነው። እና ይሄ ነጭ ነጩ ዘይት ላይ የሚታያችሁ ቅድም ያደረኩት የበቀሎ ዱቄት ነው። እንደሚጠቅምም ነግሬያችኋለሁ። የሚጠቅመው ደግሞ ዘይት እንዳይዝ ይረዳዋል ማለት ነው። አብራችሁ ይቆዩ ቤተሰብ። እና ዶናታችን እንደዚህ መልኩ እየበሰለ ነው፣ ግን ጋዙን በጣም መቀነስ አለባችሁ። ሳይበስል ቶሎ እንዳያር ይረዳዋል ማለት ነው። አያችሁ እንዴት ከለሩ እንደሚያምር። ጋዙን መቀነስ ብቻ ነው የሚጠበቅባችሁ። ዋው ዶናታችን በእንደዚህ በሚያምር መልኩ ተዘጋጅቶ ቀርቧል ማለት ነው። አያችሁ እንዴት እንደሚያምር እና ቀላልና ፈጣን። በነገራችን ላይ በብዙ አይነት መልኩ መስራት ትችላላችሁ። ከፈለጋችሁ በሮብ እንቁላል አድርጋችሁ መስራት ትችላላችሁ። በተለያየ ዲዛይን እና የተለያዩ ነገሮችን እያደረጋችሁ መስራት ትችላላችሁ። ዛሬ ላይ የመረጥኩላችሁ እኔ በጣም ቀላል እና በግማሽ ሰዓት የሚደርስ ነገር ነው የሰራሁላችሁ ማለት ነው። በሌላ ቪዲዮ ደግሞ እሰራላችኋለሁ በሌላ አይነት አሰራር ማለት ነው። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። አብራችሁ ስለቆያችሁ አመሰግናለሁ፣ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።